ቻናል አችልዩ መረጃ Subscribe Share Like በማድረግ እናመሰግናለን። እንዳጠቃላይ ለተቋማችን ከ267730 ዜጎች ከአስተዳደር በደል ጋር በተያያዘ አቤቱታ አቅርበዋል። ከዚሁ ጋር አብዛኛው ማለት ይቻላል ከቤት ማፍረስ ጋር የተያያዘ ነው። በተለይ ከሸገር ከተማ አስተዳደር ጋር በተያያዘ ለምሳሌ በቀን 26/4/2015 በጋመው አባቶች ስም በቀን 8/05/2015 የገላን ገዳ ነዋሪዎች በቀን 13/7/2015 የገፈርሳ ቡካዩ ነዋሪዎችና ሌሎችን ጨምሮ ከ100 ሺህ በላይ ሰዎች ቤተሰባቸውን ጨምሮ ወደ ተቋማችን አቤቱታ አቅርበዋል። ከዚሁ ጋር ያልፈረሰባቸውም በፍጥነት የመጡበት ሁኔታ ነው ያለው። ከመርሃን ጻር የቁጥር ጉዳይ አይደለም። አንድም ሰው ይሁን 100 ሺህ ይሁን እንደዚህ ጋር መብትና ነጻነቱ መከበር አለበት የሚል የጸና እምነት አለ። እና ከዚህ ጉዳይ ጋር በተያያዘ በተደጋጋሚ ከንቲባውን ለማግኘት ጥረት አድርገን ሳቸውን ማግኘት አልቻልንም። ግን አቶ ጉክሳ ደጀኔን አግኝተን የመሬት ልማትና አስተዳደር መምሪያ ኃላፊና መከተላቸው ጋር በቂ ጊዜ ሰጥተን ውይይት አካሄደናል። ያው ስምምነት ላይ መድረስ አንችልም ማለት ነው። ከስራ ኃላፊዎቹ የተሰጠን ምላሽ ደንብ ቁጥር 182/2008 እና እሱን ለማስፈጸም የወጡ መመሪያዎች አሉ። ስለዚህ እነዚህን መመሪያዎች መሰረት አድርገን ከጥር 24/2005 በፊት የተሰሩ ቤቶች የከተማውን ፕላን የማይቃረኑና የከተማውን ስታንዳርድ ካማሉ ህጋዊ ይሆናሉ። ነገር ግን ከጥር 24/2005 ወዲህ ግን ምንም ይሁን ምን ይፈርሳሉ፣ ይህንን እናስፈጽማለን የሚል መነሻ ነው የተሰጠን። ስለዚህ አስፈጻሚ አካሉ ይሄ የወጣውን ደንብ መሰረት አድርጎ ስለሆነ እየፈጸመ ያለው የግለሰቦችን አቤቱታ ፋርዘር ሄደን መመርመር አልቻልንም ማለት ነው። ስለዚህ እንደ ተቋም ከተሰጠን ኃላፊነት አንጻር ደንቡ የዜጎችን መሰረታዊ መብቶች ጋር ይቃረናል ወይስ አይቃረንም የሚለውን ጉዳይ ነው ወደ ማየት ያደረግነው። በመርህ ደረጃ እንደ ኢትዮጵያ ህዝብ እንባ ጠባቂ ተቋም ያለን አቋም የሀገራችን ልማትና እድገት የሁላችንም ምኞት ነው። ሀገራችን እንድታድግ እንድትበለጽግ እንፈልጋለን። ነገር ግን የሀገራችን ልማትም ይሁን ብልጽግና ሰውን ማዕከል ያደረገ ሊሆን ይገባል ነው። የማንኛውም ልማት የመጨረሻ ግቡ ሰውን ማልማት ነው፣ ሰውን ተጠቃሚ ማድረግ ነው። ስለዚህ ከዚህ መሰረታዊ እሳቤ የወጣው ደንብ በአምስት ምክንያቶች ተገቢ፣ ወቅታዊና ፍትሐዊ አይደሉም የሚል ሀሳብ ነው ያለን። ዶክተር ብራይትማን በቡራዩ ሰበታ፣ ለገጣፎ፣ ለገዳዲ፣ መና ብቹና በዙሪያው ከሚገኙ አካባቢዎች ቤቶቻቸው የፈረሱባቸው ሰዎች በግልና በቡድን ለኢትዮጵያ ሰብአዊ መብቶች ኮሚሽን አቤቱታ ማቅረባቸውን እርሶ የሚሰሩበት ተቋም ከዚህ በፊት ገልጿል። ስለ እነዚህ አቤቱታዎች እስኪ ትንሽ አብራሩልን። ምን አይነት አቤቱታዎች ናቸው ወደ እናንተ የመጡት? የመጡት አቤቱታዎች ከቤት ማፍረስ ጋር ተያይዞ የመጡ ናቸው። በተለይ በቡድን በባህር ዳር ቅርንጫፍ ወደ 2000 የሚጠጉ ከዛ ደግሞ በአዋሳ ቅርንጫፎቻችን ወደ 600 የሚጠጉ ቤታችን ያላግባብ ፈረሰብን የሚሉ አቤቱታዎች ቀርበዋል። ከዛ ውጪ የኛ ቡድንም በራሱ ተነሳሽነት ቦታዎቹ ጋር ሄዶ የራሱ ምልከታዎችን አድርጓል። ቤት ፈረሳው ተደርጓል። የቤት ፈረሳው ምክንያት ተብሎ የተነሱት እንግዲህ የሸገር ከተማ አስተዳደርንም አነጋግረናል። ህገወጥ ግንባታዎች ናቸው። እነዚህም የሀገሪቱ ህግ በሚፈቅደው መልኩ መሬት የተገኘበት ሂደት ሳይሆን የሀገሪቱ ህግ ከሚፈቅደው የመሬት ማግኘት የከተማ መሬት ማግኘት መንገድ ውጪ በሆነ መንገድ የተያዙና ግንባታም የተደረገባቸው ናቸው እና ህገ ወጥ ናቸው፣ አግባብ ካለው አካል የተገኙ መሬቶች አይደሉም። ስለዚህ ህጋዊነትን ለማስፈን በተለይም የከተማ መሬትን በሊዝ ለመያዝ በወጣ አዋጅ ቁጥር 721/26 አካባቢ በሰፈረው መሰረት ህገወጥ የሆኑ ወይም ደግሞ አግባብ ካለው አካል በህጋዊ መንገድ ያልተገኙ መሬቶችን በሰባት ቀን በማስተዋወቅ ማስለቀቅ እንችላለን የሚለውን የአንቀጽ 26 ንዑስ አንቀጽ 4ን መሰረት አድርገው ነው እንግዲህ ፈረሳው የተደረገው። መግለጫችንም ላይ እንዳሳየ ነው ፈረሳው አግባብነት ያለው እርምጃ አይደለም። በተለይ እርምጃው አንደኛ የይዞታ አይነቶችን ራሱ
የለየ አይደለም በእኛ ክትትልና ምርመራ ያገኘነው የይዞታ አይነቶቹ ወደ 3-4 የሚጠጉ ናቸው አንዳንዶቹ ህጋዊ የሆኑ ካርታና ፕላን ያላቸው በህግ አግባብ ያሉ ቤቶችን ፈርሰዋል እነዚህ ለምሳሌ ወደ 80 የሚጠጉ የቤቶቹ ሰነድ ሸገር ከተማ ሲካለል ከአዲስ አበባ ወደዛ መሄድ ያለባቸው ሳይሄዱ ቀርተው ተገቢ ማጣራት ሳይደረግባቸው ህጋዊ የሆኑ ቤቶች የፈረሱ አሉ ከዛ በተጨማሪ ደግሞ አንዳንዶቹ ቤቶች ደግሞ እንደተባለው ከ2004 በፊት የተገነባው የሊዛዋጁ ከመውጣቱ በፊት የተገነቡ ቤቶች አሉ። እንግዲህ በእነሱ አባባል ከጥር 2005 በኋላ የተገነቡት ቤቶችን ነው የምናፈርሰው ቢሉም እንኳን በእኛ ምልከታ ያየናቸው ከዛ በፊት የተገነቡ ነገር ግን በፌደራሉ የሊዝ አዋጅ ቁጥር 721 አንቀጽ 6 ንዑስ አንቀጽ 4 እና 5 መሰረት ምናልባትም የከተማዎቹን ስታንዳርድ የሚያሟሉና የሽንሻኑ ስታንዳርድን የሚያሟሉ የከተማዎቹ የስትራክቸራል ፕላንን መሰረት ያደረጉ ያንን የሚያሟሉ ከሆነ ወደ ህጋዊ ዞታ የማዞር ሂደቶች አልተካሄዱም ነው። በአለም አቀፍ የሰብአዊ መብቶች ድንጋጌዎች ላይ እንደተገለጸው እንግዲህ የመኖሪያ ቤት የማግኘት መብት የሰብአዊ መብት ነው። ኢትዮጵያ ጸደቀቻቸው የአለም አቀፍ የሰብአዊ መብት ሰነዶችም ይደነግጋሉ። እነዚህ ሰነዶች የመኖሪያ ቤት መብትን ሲሰጡ ህጋዊ የሆኑ ህገወጥ በሚል እሳቤዎች አይደሉም። በተለይ እነዚህ ኢንፎርማል ሴትልመንቶች ወይም ደግሞ አግባብ ያለው አካል ያልሰጣቸውም ቢሆኑ እንኳን በቂ የመኖሪያ ቤት የማግኘት መብትን በተመለከተ አንዱ መንግስት ማረጋገጥ ያለበት ለነዚህ አካላት የይዞታ ዋስትና የህግ ዋስትና ማረጋገጥ አለበት የሚል ነው። ይሄንን እንግዲህ ከአለም አቀፍ የሰብአዊ መብቶች ድንጋጌዎች በተለይም የተባበሩት መንግስታት የኢኮኖሚያዊ ማህበራዊና ባህላዊ መብት ኮሚቴ በአጠቃላይ አስተያየት 7 ቁጥር ላይ ያሰፈረው ነውና እነዚህን ማሟላት ሲገባቸው ከዚህ ውጪ በሆነ መንገድ ፈረሳው ሊየታ ሳይደረግበት የተደረገ ፈረሳ ነው። ሁለተኛው ችግሩ የአፈራረስ ሂደቱ ራሱ ችግር ያለበትና ጉድለት ያለበት እንደሆነ ተመልክተናል። አንደኛ ቅድመ ማስጠንቀቂያ ያለመስጠት ፈረሳው ብዙ የማህበረሰብ ክፍሎችን የጎዳ ነውና እንደዛ አይነት ሲሆን ደግሞ ከማህበረሰቡ ክፍል ጋር ውይይት የማድረግ አንዱ ኃላፊነት እንደሆነ ያስቀምጣሉ እነዚህ ዓለም አቀፍ የሰብአዊ መብት ድንጋጌዎች። ያ ውይይት በበቂ መልኩ አለመደረጉን ተገንዝበናል። ቅድመ ማስጠንቀቂያ አልተሰጠም። ያላቸው ንብረቶች ራሱ እንዲያሸሹ እንዲያነሱ ጊዜም አልተሰጣቸውም። ይሄ ብቻ አይደለም፣ የፈረሱ ንብረቶችን አፍርሶ የመውሰድ አይነት ሁኔታዎችም እንዳሉ ተመልክተናል። በአፈራረስ ሂደቱ ላይ ለምሳሌ ሲፈርስ የነበረው ከመፍረሱ በፊት ሊሟሉ የሚገቡት ሲፈርስ እንዴት መሆን እንዳለበት፣ ከፈረሰ በኋላ ተጎጂዎች ምን መሆን አለባቸው የሚሉትን በዓለም አቀፍ ሰብአዊ መብት ድንጋጌዎች ላይ የሰፈኑትን ቅድመ ሁኔታዎች በአሟላ መልኩ አይደለም የተደረገውና ዜጎችን ለእንግልት እንደው እንደ ሀገር ውስጥ ተፈናቃይ እስኪሆኑ ድረስ ያደረሰ እርምጃ መሆኑን ነው የተገነዘብነው። በዚህ ጉዳይ ላይ የከተማ አስተዳደሩ ባለስልጣናት እንዲሳተፉ ላለፉት በርካታ ቀናት በተደጋጋሚ ስልክ የደወልኩኝ ለመጋበዝ ጥረት አድርጌያለሁኝ። ምክትል ከንቲባው አቶ ጉግሳ ደጀኔን እስከ አሁን ድረስ እንደውል ነበረ፣ ከ10 ደቂቃ በላይ እስካሁን ድረስ ስልካቸውን አላነሱም። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ከዚህ ቀደም በዚህ ጉዳይ ላይ እንዲህ አይነት አስተያየት ሰጥተው ነበር። ሸገር ሲቋቋም በፊት በነበሩት የከተሞች አስተዳደር ድክመት ምክንያት ወይንም በሌላ ባልታወቀ ምክንያት የሸገር ከተማ እንደተቋቋመ ወደ ስራ ስንገባ መሬት ላይ ያለው ነገር ምንድን ነው? አብዛኛው መሬቶቹ በህገወጥ መንገድ የተወረሩ ናቸው ማለት ትችላለህ። ተገነባበት ሳይሆን አብዛኛው ቦታዎች በህገወጥ ግንባታ የተወረረ ነው። አንድን ከተማ የሚያደርገው የህግ የበላይነት ሲኖር ነው። ሁሉም ስራ ጠብቆ በህጉ መሰረት ግንባታም ከሆነ መሬት ማግኘት ካለበት በዛ ሲሄድ ነው። ስለዚህ እኛ ምንድን ያደረግ ነው መጀመሪያ እነዚህ ነገሮች መስተካከል ስላለባቸው ህገወጥ ቤቶችን ማፍረስ ነው የጀመርነው። የማህበራዊ ቀውስ ፈጠረ ብለን አናምንም። ምክንያቱም በኋላ ላይ የሚሰሩት ነገሮች ናቸው በሀገርም ደረጃ ክልልም ደረጃ ከፍተኛ ጥቅም ያላቸው። ቀደም ሲል የሰማችሁት የሸገር ከተማ ከንቲባ ዶክተር ተሾመ አዱኛን ነው። ዶክተር ተሾመን ለዚህ ውይይት ለመጋበዝ በተደጋጋሚ ጥረት አድርገናል። አቶ ጉሳ ደጀኔ ምክትል ከንቲባውን ለመጋበዝ ጥረት አድርገናል፣ አልተሳካልንም። እንደሰማችሁት የሚፈርሰው ህገወጥ የተባለ ግንባታ ነው የሚሉት። ይሄን ጉዳይ በደንብ ቢያብራሩት በዚህ ውይይት ላይ ተሳትፎ በጣም ጥሩ ነበረ። ቅድም ዶክተር እንዳለ የፍትሃዊነት ጉዳይ አንስተዋል። ከዚህ በተጨማሪ ግን በሸገር ከተማ አስተዳደር ውስጥ ቤት በማፍረሱ ሂደት በዚህ አውድ ውስጥ ህገወጥ ሲባል ምን ማለት ነው? ዶክተር እንዳለ እንዳጠቃላይ እንግዲህ የኢትዮጵያ ህዝብ እንባ ጠባቂ ተቋም የህግ የበላይነት መከበር አለበት በሚለው ጉዳይ ላይ ምንም ለድርድር የሚቀርብ ጉዳይ አይደለም፣ የጸና አቋማችን ነው። በተመሳሳይ ህገወጥ ተግባራቶችን ኢንካሬጅ አናደርግም። ነገር ግን አንዳንድ ሁኔታዎች ከግንዛቤ ውስጥ መግባት ያለባቸው ጉዳዮች ይኖራሉ ማለት ነው። ስለዚህ ከሸገር ከተማ ጋር
ተያይዞ የዜጎችን ቤት ማፍረስ ጋር ይሄን ለማፍረስ የወጣው ደም ተገቢ አይደለም ወቅታዊም አይደለም ስፋዊም አይደለም ስንል አንደኛ ደምቡ የዜጎችን ንብረት የማፍራት በህይወትና በፈለጉት ቦታ የመኖር መብታቸውን የሚጋፋ ነው። ለምሳሌ የዓለም አቀፍ የሰብአዊ መብቶች ህግም ዜጎች የተሻለ የኑሮ ሁኔታና በቂ መጠለያ ማግኘት መብት አላቸው ይላል። ይሄንን መሰረት አድርጎ የኛ ህገ መንግስት ወይንም በኢፌድሪ ህገ መንግስት አንቀጽ 32(1) ላይ ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ዜጋ በመፈጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቤት የመመስረት እንዲሁም በአንቀጽ 41 ማንኛውም ኢትዮጵያዊ ዜጋ የግል ንብረት ባለቤት መሆን ይከበራል ይላል። ይሄን መብት የሚጋፋ በመሆኑ ደንቡ መሰረታዊ የዜጎችን የሰብአዊ መብቶችን የጣሰ ጉዳይ ነው የሚል ነገር ነው ያለን። ሁለተኛ ምክንያታችን በኢትዮጵያ የከተሞችን መስፋፋትና አሁን ባለው ሁኔታ ከፍተኛ የህዝብ ቁጥር ነው በኢትዮጵያ ውስጥ ያለውንና ይሄን ሁኔታ ከግምት ውስጥ ያስገባ አይደለም ነው። ለምሳሌ አጠቃላይ የኢትዮጵያ ህዝብ እድገት በአማካይ በየአመቱ 2.5% ሲያድግ የከተሞች ህዝብ ግን 4.9 ኦልሞስት 5% ነው እያደገ ያለው። ስለዚህ መንግስት ይሄንን ጉዳይ ይሄንን አሃዝ ታሳቢ ያደረገ ተመጣጣኝ የፖሊሲ ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።